የሕወሓት ጁንታ ቡድን የማህበራዊ ትስስር ገጾችን በመጠቀም ከፍተኛ የሆነ የስነ ልቦና ጦርነቶችን ሲያከናውን እንደነበር የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር አቶ ከፍ ያለው ተፈራ ገለጹ። በሕወሓት ጁንታ ቡድን አማካኝነት በቀን እስከ 25,000 የሐሰት መረጃዎች በትዊተር ሲሰራጩ እንደነበረም ነው ኤጀንሲ ያስታወቀው። ጁንታው ዲጂታል ወያኔ የተባለ የሐሰት መረጃዎችን የሚያሰራጭ ቡድን በማቋቋም በበላይነት ሲመራ እንደነበር ያነሱት ኃላፊው የሳይበር ተፋላሚዎችን በመቅጠር የኦሮሞ ብሔር ተወላጅ መስለው አማራን፣ የአማራ ብሔር ተወላጅ መስለው ደግሞ የኦሮሞን ስም ሲያጠለሹ መቆየታቸውን ምክትል ዋና ዳይሬክተሩ ተናግሯል። በሐሰት ፕሮፓጋንዳው ከተለያዩ ብሔር ጽንፈኛ የሆኑ ደጋፊዎቻቸውና የውጭ ዜጋ ሆነው ከዚህ ቀደም የጥቅም ትስስር የነበራቸውን አካላት በማደራጀት የዘመቻው አካል ማድረጋቸውን ለማወቅ ተችሏልም ነው ያለው። በዚህ ዘመቻም በቀን ሐሰተኛ ትዊቶችን፣ የሃሽታግ አካውንቶችን በመክፈት ከ13,000 እስከ 18,000 ሐሰተኛ መረጃዎችን ሲያሰራጩ እንደነበረም ነው የተነገረው። ከሐሰተኛ መረጃዎቹ መካከል በትግራይ ተወላጆች ላይ የዘር ማጥፋት ዘመቻ እየተፈጸመ እንደሆነና በመላው ሀገሪቱ የትግርኛ ተናጋሪዎች ተነጥለው የጥቃት ኢላማ እንደሆኑ በማስመሰል መዘገብ ይገኝበታል። በሕግ ማስከበር ዘመቻው ወቅት የሕወሓት ጁንታ ቡድን የዲደብሊውና የትግራይ ቲቪ ፍላይ አዌይ ስርዓትን በመጠቀም ግዙፍ የሀገሪቱን የሚዲያ ተቋማትን አገልግሎት ለማቋረጥ ሙከራ አድርጓልም ተብሏል። የዚህ ጥቃት ኢላማ ከነበሩ ሚዲያዎች መካከል ኢቢሲ፣ ዋልታና ኦቢኤን ዋናዎቹ እንደነበሩም ነው የተገለጸው። ፋናና ሌሎች መሰል ሚዲያዎችን ስርጭት የማቋረጥ ተግባር የመፈጸም ሙከራ እንደነበረም ኃላፊውም አስታውሷል። ሆኖም ኤጀንሲው በወሰደው ቅድመ መከላከል በሚዲያዎቹ ላይ ሊደርስ የታሰበውን የጠለፋ ተግባር ለማክሸፍ መቻሉንም ጠቁሟል። ከዚህም ባለፈ በውጭ ሀገራት ከሚገኙ ጽንፈኛ ቡድኖችና ሚዲያዎች ጋር በመናበብ የተለያዩ የጥፋት እንቅስቃሴዎችን ሲያከናውኑ ነበርም ተብሏል። የጥፋት ቡድኑ ኦኤምኤን ቲቪን ጨምሮ ኢትዮ 360 ከሚባል የማህበራዊ ትስስር ገጽ ጋር ሲሰራ መቆየቱም ተገልጿል። ከዲጂታል ወያኔ በተጨማሪ ሌሎች የጥቅም ተጋሪዎች በጥፋት ዘመቻው ተሳታፊ የነበሩ ሲሆን በግለሰቦች ደረጃ ከ50 እስከ 500 የሚደርሱ ሰዎችን በስራቸው በማሰማራትና ክፍያ በመፈጸም ጥቃት ለማድረስ መሞከሩም ተገልጿል። ህብረተሰቡ የሳይበር ምህዳሩን በመጠቀም ከሚሰራጩ የሐሰተኛ መረጃዎች ራሱን በመጠበቅ ትክክለኛውን መረጃ ከሚመለከተው አካል ብቻ ለማግኘት መሞከር እንዳለበትም የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር አቶ ከፍ ያለው ተፈራ አሳስበዋል።